예 못하오 내게 오 예 타깝바라오 오 희외 타겠냐 안테 스드나카오 아 할렐루야 아 할렐루야 아 할렐루야 I'm not afraid to die.
መርከቤ ብትሰበር ጠላሲ አትሻገር ካላለኝ ምንም አልሆንም። መርከቤ ብትሰበር ጠላሲ አትሻገር ካላለኝ ምንም አልሆንም። ካላለኝ ምንም አልሆንም። ከቁጥር 1 ጀምሮ አብረን ምናዩ የመጽሐፍ ቅዱስ ክፍል ነው። የልብ መዘጋጀት ከሰው ነው። እስቲ በሉ ሰሞኑን ሁሉ ይሄ ቃል ነው ልቤን የሚይዘው። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው። አሜን። የልብ መዘጋጀት ከማን ነው? ለካ የኔ ድርሻ አለ፣ ለካ የሰው ድርሻ አለ፣ ከሰው ለካ የሚጠበቅ ነገር አለ። የልብ መዘጋጀት ከማን ነው? ከእግዚአብሔር ነው? ከሰው ነው? የሰው ዝግጅት ያስፈልጋል ማለት ነው። ከሰው ዝግጅት ይጠበቃል ማለት ነው። የልብ መዘጋጀት ከምንድን ነው? ከሰው ነው። የምላስ መልስ የምላስ መልስ ግን ከየት ነው? የምላስ መልስ ወይም ደግሞ የአንደበት ቃል ወይም የትንቢት ቃል ግን ከየት ነው? ከእግዚአብሔር ዘንድ ነው። ከእግዚአብሔር ነው መልስ የሚመጣው። ሰው ግን ምን ማለት አለበት? መዘጋጀት አለበት። እግዚአብሔር የሚናገረው ለማን ነው ካላችሁኝ፣ በልቡ ለተዘጋጀ። አንድ ሰው አሜን ይበላ። እግዚአብሔር ዛሬ ለምን እንደሆነ አላውቅም፣ ልባችን እንድናዘጋጅ ይፈልጋል። ምናችንን? ልባችን የተዘጋጀ ለካ ለሚመጣው ግሎሪ ለሚመጣው ክብር ምን ማለት አለበት? ልባችን የሚፈልግ ያገኛል። የሚዘጋጅ ሰው ይቀበላል። እጁን የሚዘረጋ ባዶውን አይቀርም። የልብ መዘጋጀት ከሰው ዘንድ ነው። የምላስ መልስ የምላስ መልስ በሉ እስቲ። እቺ የአንደበት ቃል የምላስ መልስ፣ እቺ የትንቢት መንፍ ቃል ከሰው አይደለችም፣ ከላይ ናት። መዘጋጀት ግን ከማን ነው? ጥሩ። ሰው የፈለገ ያህል ቢዘጋጅ የምላስ ቃል ካልመጣ፣ የትንቢት ቃል ካልመጣ፣ የአንደበት ቃል ካልመጣ የሰው ዝግጅት ከንቱ ነው። እየሰማችሁኝ ነው? ለካ በምድር ብቻ ተሰርቶ በምድር የሚያልቅ ነገር የለም። እላይ የሚባል አለ። እላይ ያለው ቃል መስጠት አለበት። ይሁን የሚል ቃል መምጣት አለበት። ከላይ ፍቃድ ማግኘት አፕሩቫል ማግኘት አለበት። የምላስ ቃል በሉ እስቲ። እኔ እቺ ምላስ ቃል የምትባለው የትንቢት ቃል ናት፣ ታውቃላችሁ። እሷን ቃል እንዴት እንደምወዳት ረሃሜን። ዛሬ በተዘጋጀው ነገር ላይ የምላስ ቃል ይምጣ፣ የትንቢት ቃል ይምጣ፣ የእግዚአብሔር ቃል ይምጣ። ሃሌሉያ። የሰው መዘጋጀት አስፈላጊ ነው፣ ግን የሰው መዘጋጀት ብቻውን ምንም ሊፈጥር አይችልም። ግን የሰው መዘጋጀት፣ የልብ መዘጋጀት ለሚመጣው ለምላስ ቃል ግን ይመቻል። ኢሳይያስ 55 ቁጥር 10 ላንብበው። ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያርካ ታበቅልና ታፈራም ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ካፌ የሚወጣው ቃል እንዲሁ ይሆናል። የምሻውን ያደርጋል የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም። የልብ መዘጋጀት ከማን ነው? ከሰው ነው በሉ እስቲ። ዛሬ ጆሮአችሁ እንድትሰጡኝ ይፈልጋለሁ። አሜን በሏ። የልብ መዘጋጀት ከማን ነው? የሰው ድርሻ አለ። የምላስ ቃል የትንቢት ቃል ከማን ዘንድ ነው?
ከእግዚአብሔር ዘንድ ነው። ዝናብ እና በረዶ ከሰማይ ምን እንደሚል እንደሚወርድ እሺ እንደሚወርድ በሉ ምድርን ታፈራና ታበቅል ዘንድ እንደሚያደርጋት ዝናብ ከሰማይ ሲመጣ ምንድን ነው የሚያረጋው? ምድርን ያረሰርሳታል። ከዛስ ታፈራ ዘንድ ታበቅል ዘንድ ያደርጋታል። ኢየሱስ ጌታ ነው። ስለዚህ ከአፌ የሚወጣው ቃል እንዲሁ ነው። የላኩትን ሳይደርግ ያሻውተንም ሳይፈጽም በከንቱ ወደኔ አይመለስም ማለት። ገበሬ ዘር ይዞ ዝም ብሎ ሳር ላይ በተናል ዲ ይበተናል ምን ያረጋል? መሬቱን ይገለብጣዋል። እሺ መሬቱን ይገለብጣዋል ብሎ ገበሬ ሁለት በሬ ያደርግና ቀንበር ጭኖ ሞፈር ያዘጋጅና የሆነ ብረት ነገር አድርጎ ምን ያረጋዋል? መሬቱን ያርሳዋል። እዚ ላይ በዘር አይበቅልም። ይሄ አስፋልት ይሄ ሸክላ ላይ ሴራሚክ ላይ በዘር አይበቅልም። ለገበሬ ይሄን በሰጠው እንደዚህ አይደለም ያያበቅልም አይሰራም ነው የሚለ ይሄን ይገለብጣዋል። ዝም ብሎ ሳር ላይ በዘራው ወፎች ይመጡና ይበሉታል። እነት ውሸት በመንገድ ዳር ወደቀ ይላል። ዝም ብሎ መንገድ ላይ ተዘራ ወፍ ነው የሚበላው። ገበሬው ምን ያረጋዋል? መሬቱን ይገለብጣዋል ይገለብጣዋል። መሬቱን ምን ያረጋዋል? ያዘጋጃዋል ያዘጋጃዋል። ለምን? ለዘር ያዘጋጃዋል። ለምን? እንዲያፈራ ያዘጋጃዋል። እንዲያበቅል ያዘጋጃዋል። ለሚመጣው ነገር ያዘጋጃዋል። ገበሬው ጊዜ የሚወስድበት ላቡን ጠብ የሚያረጋው ምናምን በማዘጋጀት ላይ ነው። ምክንያቱም ካልተዘጋጀ ምንም ማረጋ አይችልም። ከዛ መሬቱን ይገለብጣዋል። ከዛ ያርሳዋል። ከዛ በኋላ ይዘራል። ዘርን ለዘሪ መብልንም ለበላተኛ ይሰጣል። ዘሪ ምን ያደርጋል? ዘሪው ዘርን ወስዶ ዘራ ይላል። ስሙኝ፣ የምላስ ቃል ከማን ዘንድ ነው? ዘሪ አረሰ። ዘሪ መሬቱን ገለበጠ። የሚችለውን አደረገ። ዘር ከመርካቶ ገዝቶ ወይም ከሆነ ቦታ ገዝቶ ዘር ዘራ። ምርጥ ዘር ዘራ። ሁሉን አደረገ። ዝናብ ካልዘነበስ? አቤት። ዝናቡ ካልመጣስ? መሬት ቢገለበጥ፣ ዘር ቢዘራ፣ የፈለገ ነገር ቢደረግ፣ ውሃ ከሌለ፣ ምድር ካራሰች ካረሰረሰች ልታፈራ ልታበቅል አትችል። የልብ መዘጋጀት ከማን ነው? ከሰው ነው በሉ እስቲ። የምላስ ቃል የትንቢት ቃል እንዲያፈራ እንዲያበቅል የሚያደርገው የትንቢት ቃል ግን ከየት ነው? ከእግዚአብሔር ዘንድ ነው። by the way የሰው ማዳን ከንቱ ነው ይላል እግዚአብሔር ቃል። የሰው ማዳን ምንድን ነው? ነገር ሊን ከጎን ያለው እሱ ታስተውሳላችሁ። ዳንኤልን ንጉሱ ሊያድነው ለሊቱ ሙሉ ሞከረ፣ አልቻለም። በፋርስና በሜዶን ህግ ተዘክቷል። በንጉስ ማህተም በንጉስ ቀለበት ታትሟል። ምንም ሊያደርገው አልቻለም። አዘነ፣ አለቀሰ። ንጉስ እንኳን ሊረዳ ፈልጎ ሊረዳ አይችልም። እግዚአብሔር ካረዳ ከጎን ያለው ሰው እግዚአብሔር ከረዳህ በለው፣ ሁሉ ይረዳሃል በለው። እግዚአብሔር ካረዳ ንጉሱ እኮ ነው። ንጉስና ጠቅላይ ሚኒስተር ልዩነት አለው። ንጉስና ፕሬዝዳንት ልዩነት አለው። ታቃላችሁ አይደል? ጠቅላይ ሚኒስተር ወይም ንጉስ የሚባለው በህዝብ ተመርጦ ነው አይደል? ባለፈው ምርጫ አካሄደን የምንወደውን መርጠናል አይደለም? በቃ በምርጫ መርጠናል። ንጉስ ግን አይመረጥም። ሰማይ አይከሰስም ይባላል አይደል? ንጉስ ሚቀያየር አይደለም፣ አይቀያየርም። ንጉስ አንድ ነው። ንጉስ እኮ ነው ሊረዳው ያልቻለው። ህግ ማይገዛው አካል ነው ንጉስ። ንጉሱ ባለቤት ነው፣ የሀገሩ ባለቤት ነው፣ የህዝቡ ባለቤት ነው።
ንጉስ ሊረዳው ሞክሮ አልቻለም። አንተን እግዚአብሔር ካረዳ አንቺን እግዚአብሔር ካረዳሽ እኛን እግዚአብሔር ካረዳን ኢትዮጵያን እግዚአብሔር ካረዳ አሜሪካ ብትረዳን ለውጥ አያመጣም። እግዚአብሔር ካረዳ የአውሮፓ ህብረት ቢሰበሰብ ምንም አያመጣም። እግዚአብሔር ካረዳ ካናዳ ብትቆምል ምንም ለውጥ አያመጣም። እግዚአብሔር ከረዳ ግን ማንንም ባይረዳ አሜን። ይወላችሁ ዝናብን ልካለው አለ እግዚአብሔር። አራ አሜን በሏ። አሜን። ዝናቡን ልክ እንደ አፌ ቃል ወሰዱት አለ። ከአፌ የወጣው ቃል አለ ልክ እንደ ዝናብ ነው አለ። ማን ነው ጨዋ አሜን ይላል? ልክ ዝናብ ከሰማይ ወርዶ ምድር እንደሚያረካት እንዳበቅል ታፈራዘን እንደሚያደርጋት ልክ እንደዚህ ካፌው የሚወጣው ቃል እንዲ ነው። ማንንም ሰው አለ እግዚአብሔር እንዲያፈራ አድርጓለሁ አለ። ማንንም ሰው አለ እግዚአብሔር እንዲያበቅል አድርጓለሁ አለ። ማንንም ሰው እግዚአብሔር አለ አረሰርሳለሁ አለ። ማንንም ሰው ምንም የደረቀ ቢሆን ዛሬ አባቴ በመድረ በዳ ላይ ቃል ይናገራል። ሰሞኑን የእግዚአብሔር መንፈስ እንደዚህ ያለ ነው አይደል? በመድረ በዳ ላይ ልቡ ከፍ ያለ ነገር ያገኘዋል። ምንም የለም፣ ደመናም የለም፣ ንፋስም የለም። የሰውየው ልብ ግን ከፍ ብሏል። ቱቱቱቱቱቱቱ ው እሺ፣ ንፋስም የለም፣ ደመናም የለም፣ የኔ ልብ ከፍ ብሏል በሉ። ሚታየው ነገር አያወራም እንደሱ፣ ሚሰማው ነገር ልቤ ግን ከፍ ብሏል የሚል ከፍ ያለ ክብር ያገኘዋል። ስለዚህ ፋይናሊ ምንም ነገር እንልፋ፣ ምንም ነገር እናድርግ፣ ምንም መሬቱን እናዘጋጀው፣ ምንም እንስራ፣ ምንም እንድከም፣ እግዚአብሔር ካልተናገረ የምላስ ቃል ከእግዚአብሔር ዘንድ ነው። እግዚአብሔር ይሁን ካላለ የሰው ጥረት ከንቱ ነው። የሰው ድካም ከንቱ ነው። የሰው ሩጫ ሰው ከድካሙ በቀር ትርፉ ምንድን ነው ይላል። ያለ እግዚአብሔር ሰው ከሮጠ ከድካሙ በቀር ትርፉ ምንድን ነው? ምንም ትርፍ የለውም። ሰው ልጅ ትርፍ ለሌለው ነገር ይሮጣል ማለት ነው። ዛሬ አላውቅም፣ አምላካዊ መልስ ከሰማይ ባንተ ጣራ ሰንጥቆ ይገባል። እነሆ ጎጆ ውስጥ የሚገባ ክብር አለ። የልብ መዘጋጀት ከሰው ነው። እንዳትረሳ፣ ተዘጋጅ። አሜን በሏ። ልብህን ከፍ አድርገው። ልብህን ምን አድርገው? ከፍ አድርገው። ምንም ነገር ባይኖር እግዚአብሔር አለ። በእግዚአብሔር ተስፋ አደርጋለሁ የሚል አሜን ይበላ። እውነት ቃሉ እንደሚል እኮ ነው። ተስፋ እግዚአብሔርን ተስፋ የሚያደርጉ አያፍሩም የሚለው ቃሉ እውነት ነው። ይኸውላችሁ በምድረ በዳ ላይ ተስፋ አድርግ፣ በእግዚአብሔር ተማመን። እስቲ አሜን በሏ። ተዘጋጅ። እግዚአብሔር ይመጣል ብለህ ተዘጋጅ። ጌታ ይደርስልኛል ብለህ ተዘጋጅ። ዛሬ ስትመጣ ራሱ የኔ ቀን ነው ብለህ ነው መምጣት ያለብህ። ቆርጠ ጨክነ። ይህንን ጫማ ይዞ የመጣው ልጅ እኮ በቃ ትልቅ አስተማሪ ነው አይደለም? ጨክኖ በቃ ወይ ኳስ ተዋለው ወይ ቀጥላለው አለ። እግዚአብሔር ይቀጥላል አለ። ምንም አይነት ተስፋ መቁረጥ ውስጥ ብትሆኑ ዛሬ ትንቢት ከላይ የሆነ እንድታፈራ የሚያበቅል እንድታፈራ የሚያደርግ እንድታበቅል የሚያደርግ ነገርን የሚያለመልም የእግዚአብሔር ቃል ትንቢታዊ ቃል በቤት ላይ ይመጣል። ኢየሱስ ጌታ ነው። ስለዚህ ነገርን የሚያፈራው ማን ሲናገር ነው? የተዘራው የሚበቅለው ማን ሲናገር ነው? የደረቀው የሚለመልመው ማን ሲናገር ነው? ምንም ብትሰራ እግዚአብሔር ካልከፈተው፣ እግዚአብሔር ይሁን ካላለ፣ እግዚአብሔር ካልተቀላቀለበት መብቀል የለም፣ ማፍራት የለም፣ መለምለም የለም። ግን አንድ ነገር አውቃለሁ፣ በባዶ ምድረ በዳ ላይ ቃል ሲናገር በሌለ ነገር ላይ ይሆናል ሲል፣ በአይቻልም ላይ ይቻላል ሲል፣ ኧረ አንድ ሰው አሜን ይበላ። ጠላት በዚህ በአራቱ አቅጣጫ ነገርህን ይዞ ማምለጫ በጠፋ ጊዜ እኔ አሻግራለሁ ሲል፣ ትንቢቱ ሲመጣ፣ ቃሉ ሲመጣ፣ አረ አንድ ሰው አሜን ይበላ። ያሳርፋል በለው፣ ከጎን ያለው ሰው ያሳርፋል። ታበቅላለህ በለው፣ ታፈራለህ በለው።
ስለዚህ በጥረቴ በቡም በሙያዬ በገንዘቤ በመናመኔ አይሰራም። አሜን በሏ። አይሰራም። እግዚአብሔር የምላስ ቃል ትንቢት ቃል ከጎን ያለው ሰው ትንቢት በጣም ነው የሚያስፈልገኝ በለው። ሳይ አሜን በሏ። ትንቢት ማለት እኮ የእግዚአብሔር ሐሳብ ማለት ነው። የእግዚአብሔር ሐሳብ በአማርኛ ማለት እኮ ነው። የእግዚአብሔር ሐሳብ በሰው ቋንቋ ማለት እኮ ነው። የእግዚአብሔር ሐሳብ ባንተ ደረጃ ማለት እኮ ነው። አይደለም? ስለዚህ ትንቢትን አትናቁ። መንፈስን መርምሩ ግን ትንቢትን አትናቁ። አትናቅ። ለምን እንደምናገር ዛሬ ይሄን አላቅም እኔ። ግን ያንድ ሰው ነገር ይበቅላል። እግዚአብሔር ባንድ ሰው ላይ ትንቢት ይናገራል። ያንድን ሰው ጎጆ የሚቀይር ታቃላችሁ። በረት ውስጥ ነበር ኢየሱስ። ብላቴናው ኢየሱስ በረት ውስጥ ነውና በረት ደግሞ ምን ምን እንደሚል ይታወቃል አይደል? አሜን በሏ። የእግዚአብሔር ክብር እዛ በረቱ ሲገባ ከርቤን ሽቶ እጣን ጨምሮ ወርቅ ገባ እዛ በረት ውስጥ። ለናገር እናንተ ቤት ውስጥ ኢየሱስ ይገባል። አሜን። ያ በግበግ የሚለው ይሄ ላምላም የሚለው ይሄ የከብቶች ምናምን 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 የሚለው ያ ጠረን ይቀየራል። ዛሬ ጌታ ምስክሬ ነው። ቤትሽ የከብት ቤት ሊሆን ይችላል። አንተ የላሞች ማደሪያ ውስጥ የበጎች ማደሪያ ውስጥ ጉሮኖ ውስጥ ልትኖር ትችላለ። ዛሬ የሚመጣው ቃል ግን ቤትን ይቀይረዋል። ከብዶ ይሆናል ዛሬ ከብዶሽ ይሆናል ዛሬ አብቅቶ ነገር ጨልሞብል ይሆን ይችላል። መጨረሻ ብለው ይሆናል። ያንተ መጨረሻ እግዚአብሔር መጀመሪያ ይሆናል። እጆቻችሁን ስጡኝ። የምላስ ቃል ከእግዚአብሔር ዘንድ ነው። የምላስ ቃል ከእግዚአብሔር ዘንድ ነው። የልብ መዘጋጀት ከኔ ነው። እኔ ሱራፌል ዘጋጃለሁ። የሚናገረኝ እግዚአብሔር ነው። የምላስ ቃል የሚሰጥ ጌታ ነው። ያንደበቱን ቃል በኔ ላይ ይናገራል። መለኮታዊውን ቃል በኔ ላይ ይናገራል። የዘላለም አጀንዳውን በኔ ላይ ይናገራል። የዘላለም ፕሮግራሙን በኔ ላይ ይናገራል። እንዲህ ሆናል ይለኛል እግዚአብሔር። እንዲህ አደርጋለሁ ይለኛል እግዚአብሔር። አይሆንብህም አትሞትም ይለኛል እግዚአብሔር። አይቻልም በልጄ ላይ አይፈጸምም ይለኛል እግዚአብሔር። አትፍራ ይለኛል እግዚአብሔር። ጸንተ ቁም እኔ ካንተ ጋር ነኝ ይለኛል እግዚአብሔር። የምላስ ቃል ከእግዚአብሔር ዘንድ ይመጣል። በረዶና ዝናብ ከሰማይ እንደሚወርድ የእግዚአብሔር ክብር እንዲሁ በቤቴ ይወርዳል። ዛሬ ማን እንደሆነ አላቅም። ቤቱ ሚያፈራ ይሆናል። ያልወለዱ በኢየሱስ ይው ማህፀናቸው ጉልበታቸው ወገባቸው ሚለመልም ይሆናል። ቢዝነስ የደረቀባችሁ ሰዎች አላችሁ። ለእናንተ መጸለይ ይፈልጋለሁ። በጌታ በኢየሱስም ዛሬ በትንቢት ቃል በዚህ በረዶ በቀላቀለ ዝናብ በእግዚአብሔር ክብር በእግዚአብሔር መገኘት የነካችሁት ነገር ይለመልማል ይለመልማል። ወንድሜ ዛሬ ወደዚህ ቤት የደረቀ ነገር ይዘመታል። ያው እግዚአብሔር ምስክሬ ነው። ዝናብ ይወርድበታል። አቻቻቻቻቻቻቻቻቻ ያው የተሰነጣጠቀው መሬት ጭቃ በጭቃ ነው የሚሆነው። ጎርፍ በጎርፍ ነው የሚሆነው። የክብር ዝናብ በቤት ይመጣል። የእግዚአብሔር ስም የተባረከ ይሁን። እኔ እናገራለሁ ዛሬ አንተ አብቅለ ማታቀውን ታበቅላለህ። እኔ እናገራለሁ እርሻሽ አብቅሎ ማያቀውን ነገር በዚህ ዓመት ያበቅላል። ቤት አፍርቶ ማያቀውን ፍሬ ዘንድሮ ያፈራል። ያው እግዚአብሔር ምስክር። እስከ ዛሬ ሆምጣጤ ይሆናል እናንተ ቤት ያፈራችሁት። እስከ ዛሬ ግራዋ ይሆናል መራራና የሆነ ነገር ይሆናል እስከ ዛሬ አንተ ስታፈራ ይኖርከው። ዛሬ ግን ከላይ የሚመጣው የእግዚአብሔር ክብር ቤት አፍርቶ የማያቀውን ጎጆ አፍርቶ ማያቀውን። አንዳንዶቻችሁ ትልልቅ ሀብት ታፈራላችሁ። ኦ ትልልቅ ስልጣን ታፈራላችሁ። አረ አንድ ሰው አፈራለሁ ይበል፣ አፈራለሁ ይበል። ኢየሱስ ጌታ ነው።
Becca, Zendro, Geta, Beten. Yo, Zenab Kasama in the Mjord. Antabet Mjord in a Garal. Ara, hallelujah. You want to say it can go total, Zagar. You want to one digging Zigar go total. Yamlak, Satan, now one debarioj. Yagapau, Afaral Luiman. Zare Betelai Berado, Zenab, you are done. Kazas Midra Lafara Malatachilim Aranda Swamini Bella Amna Aser Percent in a Bere Zendro Mato Percent on Olan Amna Tikit in a Percent Rogan by Yesus and Pabazu Taj Dalle Jochachunka Farguna Urshae Babazu Yafara Balu Tata Tafatanagar Zendro Cantar Shala Yotan ከቤት ከስራ ቦታ ላይ ከስራሽ ጣፋጭ ነገር ዘንድሮ ተበያለሽ አምና መራራ ነበር ይበላሽው አምና ክረምቱ ላይ አምና በጋው ላይ ካቻምና ክፉ ነበር የዛኛው አመት ላይ በጣም መራራ ነበር አልቀሳሃል አልቀሰሻል ብዙ ተቸግረሻል ብዙ ተቸግረሃል ዘንድሮ ግን አባቴ እንዲያለ ዝናብና በረዶ ከሰማይ እንደሚወርድ ምድርን እንድታፈራ እንድታበቅል እንደሚያደርጋት እኔ ደግሞ ዛሬ በቤታችሁ ላይ ቃል እናገራለሁ አለ አምና ካቻምና ያልሆነ ዘንድሮ ይሆናል ንገረው ከጎን ያለውን ሰው በእምነት ንገረው ምንድነው የጎደለው ምንድነው ያልተሳካው ምንድነው የጨለመው እግዚአብሔር የካሳ ዘመን አለው ዘንድሮ አረ አንድ ሰው አሜን ይበል ባካችሁ ዘንድሮ የሶስት አመቱን ካሳ ነው የምትቀበለው ውዝፍ በረከት ይጣብቃል ብለው ከጎን ያለውን ሰው ታፈራለ እግዚአብሔር ተናግሯል እግዚአብሔር ካፉ ቃል ወጥቷል ካፌ ወጣው ቃል የላኩትን ሳደርጋ አይመለስም የመጣው ትንቢት አንተን ሳይቀይር አይመለስም የመጣው ትንቢት ያንቺን ጓዳ ያንቺን ኑሮ ያንቺን አገልግሎት ያንቺን ትዳር ሳይለውጥ ሳይቀይር በከንቱ አይመለስም እግዚአብሔር ተናግሯልና ይሄ ይሆናል Oh, Jesus. Elilta, chabchaba. Ejochachun kafarguna, COVID yebellabinyin zaman. Minna uchohabatna agar COVID yebellabinyin barakat. Ba COVID asrazatan yetabellahutunin. Egziabir babak alimallisallinyal. በጌታ በኢየሱስም ከዚህ በኋላ ረሃብን አታይም ስቃይን አታይም መከራን አታይም ባዶ አትሆንም ኪስ ባዶ አይሆንም አካውንት ባዶ አይሆንም ልጆች ተርበው አያልቋድሩም በኢየሱስም እናገራለሁ በኮቪድ የተበላብ በረከት ተመለሰ አሁንም እጆቻችሁን ከፍ አድርጉ በኢየሱስም በጦርነት የተበላብ በረከት ተመለሰ ስራቹ አፌክቴ ተደረገ ቢዝነሳቹ አፌክቴ ተደረገ ቤት የነበራቹ ቤታቹ በጦርነት በተለያየ ምክንያት ጓዳቹ ንብረታቹ የተዘረፋቹ ጌታ በካሳ ወደናንተ ይመጣል አሜን ካሳ የሚባል ነገር ቤትሽ ይገባል ዘንድሮ ካሳ ይሆንልሃል በለው ከጎን ያለው ሰው እግዚአብሔር ካሳ ያመጣል አንቺ ያው አባቴ ዘመን ቆጥሮ ነው የሚከስሽ ማነው ጮሆ አባቴ ዘመን ቆጥሮ ይከሰኛል አባቴ አመታትን ቆጥሮ ትናንትናን ቆጥሮ ከትናንት ወዲያን ቆጥሮ አምናና ካቻምናን ቆጥሮ አንድ በአንድ እግዚአብሔር እጅ በእጅ እግዚአብሔር ይከሰኛል የሚል ወይኔ ይከሳል እኔ ጌታ ይከስሻል እኔ ጌታ ሃሌሉያ አሜን ከጎን ያለውን ሰው የተነገረበ ትንቢት በከንቱ ይመስልሃል እንዴ በለው የሰማኸው ትንቢት በከንቱ ይመስልሃል ያው እግዚአብሔር መስክሬ ነው አባቴ ተናግሮ በከንቱ አይመለስም አባቴ ተናግሮ በለው ከጎን ያለውን ሰው ጌታ ተናግሮ በከንቱ ቃሉ አይመለስም የተናገረውን ያደርጋል የሚል አሜን ይበላ ለናገር
ባስቸጋሪ ነገር ውስጥ ያለፍሽ ግን አንቺ ከፍት ያለሽ የተሻለ ጊዜ እኮ አይመጣም ግን በየትኛውም ሁኔታ ውስጥ በሙቀትና በብርድ እግዚአብሔር ላንተ መልካም ነገር ያደርጋል ኢየሱስ ጌታ ነው ከጎን ያለውን ሰው ነካርገውና አሁን አስገዳጅ በረከት እየመጣ ነው ብለው Life is spiritual. Whether you believe or not. አመንከም አላመንከም ህይወት መንፈሳዊ ነው። Life ምንድነው? Spiritual. እኛም ይመስለን ደግሞ life normal ነው ይመስለን. ህይወት ህይወት ናት normal ነው. በቃ ምን ችግር አትሰራለ ተለፋለ ተጥራለ ተደክማለ ታገኛለ. ይመስለንኛ ግን አንድ ነገር ልንገራችሁ. እግዚአብሔር ቃየልን ምን ብሎ ነው የረገመው? ታርሳላለው ግን ምድር ኃይሏን አትሰጥም አብርሃም ማሚን አዳምም ደስ ተብሏል አይደል በላብ ወዝ በላብ በወዝ ጥረህ ግረህ ትበላለ አንተ ወንድሜ መሬ ስላረስክ ብቻ ዝም ብለህ ምትበላ መሰለ እንዴ አረ አረ እንደሱ የለም በላብ ወዝ እግዚአብሔር ከዘጋብ እንዲ ነው መታ እንዲ በላህብ ወዝ ጥረ እርግማን እኮ ነው ባይ ዘ ወይ በረከት እንዳይበልስ አሁን አንዳንዱ ይተማመናል ጥረ ግረት በላል በላህብ ወዝ ጥረ አንተ ይሄም የሚባለው ነገር አሁን የተባለው እኮ እርግማን ነው ለካ ቁልፍ አላት መሬት አንተ ተዘጋለች ትከፈታለች ከፈለገ ይዘጋዋል አንተ ላይፍ ኢዝ ስፒሪቹዋል ላይፍ ኢዝ ስፒሪቹዋል ብሉስ እ ምን ኖ እሱይ ላይፍ ኢዝ ታንክ ዩ ላይፍ ኢዝ ጉድ ላይፍ ኢዝ ህይወት መንፈሳዊ ነው ብለው ከጎን ያለውስ ይሄ ጦርነት ራሱ መንፈሳዊ እንደሆነ ታቃላ ህይወት መንፈሳዊ ነው ብለው ከጎን ያለውስ ህይወት ከመንፈሳዊ ነገር ውጪ አይደለም እዚህ ጋር መልካም ነገር ብታይ በመንፈሳዊ ነገር የመንፈሳዊ ነገር ውጤት ነው ተከፍቶለት ነው እዚህ ጋር መጥፎ ነገር ካየ በመንፈሳዊ ነው የተዘጋ ነገር አለ ማለት ነው ህይወት አልጋ ባልጋ አይደለም መንፈሳዊ ነው ኢየሱስ ጌታ ነው ስለዚህ እግዚአብሔር ሲወደን ምድር ኃይሏን ሰጣለች እግዚአብሔር ሲቀበለን እግዚአብሔር ኦኬ ሲል ከመንፈስ ቅዱስ ጋር ስትስማማ ከእግዚአብሔር ጋር ስትስማማ እግዚአብሔር ያዛታል ምድር ይላታል አቤት አፍሪ አብቂ ለልጄ ስጪው ያትርፍ ይሳካለት ዘንድሮ ያግኝ አረ አንድ ሰው ምን ይበላ እግዚአብሔር ምን ይላል ይለፍ ፓስ ይመታል ከፊት የይለፍ አንዳንድ ጊዜ አይታቸዋል መንገድ ተዘግቶ ምናምን አንዳንድ መኪናዎች አሉ ቀጥ ብሎ ሄዱ ፖሊስ ይያለ ምን ይያለ ያንዳንዶች አንዱ ነገር ዛሬ እንደዚህ ነው የሚያልፈው አሜን እግዚአብሔር ምስክሬ ነው ብዙ ጠላቶች ይያሉ ዘንድሮ አልፈሽ ተጃለሽ ከጎን ያለው ሰው ለምን ቢባል በለው ይለፍ ተብያለው በለው ይለፍላት ልጄ ይለፍላት ተንከራታለች አልቀሳለች አዝናለች ተጎርታለች ተሰብራለች ልጄ ከዚህ በኋላ አትጨነቅ ይለፍላት ይከናውንላት ይቃናላት አንድ ሰው ጮሆ የመከናውን አመቴ ነው ይበል ፕሬዘንስ ጮና የመከናውን አመቴ ነው አው ይሄ ሰክሰስ የሚባለው ነገር አይደል ሰክሰስ የሆነ ነገር ኮምፒውተር ላይ አዛችሁ 99 ይልና 100% ይላ successful completed ይላል አይደል it is done ይላል አይደል ተፈጸመ ይላል አይደል ዛሬ ለአንድ ሰው ቃል አለኝ የለፋው የሮጥከው የደከምከው ነገር ሁሉ አሁን ተፈጸመ it is successful it is completed it is done in the name of jesus ከጎን ያለውን ሰው እንደዚህ በልልኝ ጭንገፋ በዘመን አይሰራም ጭንገፋ በህይወት አይሰራም
99 ነጥብ 9 ደርሶ መፍረስ የሆነ ነገር ጀምሮ ማቆም የሆነ ነገር ጀምሮ አለመሳካት ከልጆቼ ላይ ሰበርኩ አለ። ከልጆቼ ላይ እግዚአብሔር ሰበርኩ ይላል። ከዚህ በኋላ በለው አንተ ተዘጋጅ በለው እግዚአብሔር ዝናብ ከሰማይ ወርድልሃል በለው። አንተ ራስ በለው እግዚአብሔር ይሞላልሃል በለው። እግዚአብሔር ነው ከዛ በኋላ የሚጠየቀው። ዝናብን የሚጠየቀው እግዚአብሔር ነው። ዝናብን የሚያዘንበው እግዚአብሔር ነው። ዘንድሮ አላውቅም በቤታችሁ እንደ በረዶ እንደ ዝናብ በረከት ይገባል። ያፈራል፣ ያበቅላል፣ ይከናወናል፣ ይሳካል። አረ አንድ ሰው አሜን ይበላ። በተያዥ ይሳቅ በምን አይነት ቴክኖሎጂ ነው በረሃብ ዘመን 100 ጥፍ ፍሬ ያገኘው? ምን አይነት ከሰው በተለየ ምን ሰርቶ ነው? መሬቱ ከድርቀቱ የተነሳ ተሰነጣጥቋል። ይስሐቅ በዚህ አመት ዘርን ዘራ ይላል። ሰው ወደ ግብጽ በሚሸሽበት፣ ወደ አሜሪካ በሚሸሽበት፣ ወደ አውሮፓ በሚሸሽበት በዚያ ጊዜ እኮ ነው ዘር ዘራ ይላል። ከዛስ 100 ጥፍ ሎጂካሊ ያስኬዳል። ሰው ዘር የሚበላበት ጊዜ ነው። በጣም ሰው ሲራብ ዘሩን ይበላዋል ታቃለ። ምክንያቱም ምን ላይ በዘራው ማይበቅልማ። ለካ እግዚአብሔር ይከፍታል ይዘጋል። ኤልያስ እንደሱ አርል ያርገው ሰማይን ምን አርገው ዘጋው። ላይፍ ኢዝ ስፒሪቹዋል ብለው ከጎን ያለው ሰው ኤልያስ መጣና ለአካብ ከአፌ ቃል በቀር አለኩ በእነዚህ 3 አመታት ዝናብ ከሰማይ ምን አይልም አይዘንብም አለ። 3 አመት ተኩል ኤልያስ ቢፈልግ ቤተ መንግስት በር ላይ ቆሞ ያለው ሰውዬ አንዳንድ ጊዜ እስኪብርቶ እዚህ ጋር ጋጩ ቤቱን አመሳቹ ታቃላችሁ። እዚው አፍንጫቸው ስር ቁጭ ብሎ ኤልያስ ኮራት ፈፋኮ ከቤተ መንግስቱ አጠገብ ነው ሰፈርኩ ነው ኤልያስን ያገኘ እየተባለ መንግስት ያስፈልገው ነበር። ከ3 አመት በኋላ ማንም ሳይጠራው ብድግ ብሎ መጣ። አሁን ዝናብ ይዘንባል አለ። አሜን። ለካ መዝጋትም መክፈትም እግዚአብሔር ዘንድ አለ። እኔ ዛሬ እግዚአብሔር መስክሬ ነው ተነብይባቸዋለሁ። አሜን። ያው እግዚአብሔር መስክሬ ዛሬ ተከፈተ። አሜን። እቺን የትንቢት ቃል ያዥ። አሜን። ያው እቺን ያዝ። አሜን። ያው ሰማይ ዛሬ እግዚአብሔር ባንተ ላይ ከፈተው። አሜን። ያዛት እቺን። ከጎን ያለው ሰው ነካ አርገውና ያዝ በደንብ በለው ያዝ። ያው ይያዛል። አይ የተዘጋጀ መሬት በደንብ ነው ሲዘራበት በደንብ ነው የሚይዘው። ያዝ። አንተ አትልቀቅ። እዚ ጉባኤ የመጣውን ትንቢት አትልቀቅ። ያዝ። አይ ኢየሱስ ጌታ ነው። ወጥረ ተከታተል። አሜን በሏ። ከዛ ይከፍተዋል ይዘጋዋል። እንዴ ዛሬ ማይ ከፈታል። አሜን። ከጎን ያለውን ሰው እንደዚህ በለው ትንቢት ነግራ እናገርባለሁ በለው። በደረቀ ነገር ላይ ተስፋ በሌለው ነገር ላይ አይቻልም በተባለው ላይ ትንቢት እናገርባለሁ በሉት። ዛሬ ሰማይ ባንተ ላይ ተከፈተ በሉት። ሰማይ ባንተ ላይ ተከፍቷል በሉት። ታፈራለህ፣ ታበቅላለህ፣ ይሳካልሃል። ብዙ ነገር ዘንድሮ ታገኛለህ። ያጣኸውን ሁሉ እግዚአብሔር በጥፍ ይመልስልሃል። ሞገስን ይመልስልሃል። የወደቀችውን የዳዊትን ድንኳን እግዚአብሔር ያነሳዋል። የወደቀ ቤት ይነሳል። የወደቀ ትዳር ይነሳል። የወደቁ ልጆች ይነሳሉ። የወደቀ ስራ ይነሳል። ቢዝነስ ይነሳል። የፈረሰውን ቤትን እግዚአብሔር ሸላልሞ ይሰራዋል። እንደገና ያቆማል፣ ያጸናሃል። እግዚአብሔር ያራምድሃል። በጠላት ፊት ራስን በዘይት ይቀባል። ጽዋን ሞልቶ ያትረፈርፈዋል። ገበታን በፊት ያዘጋጅልሃል። እግዚአብሔር በሽታን ይነቀዋል። እግዚአብሔር በቤቱ ይተክልሃል። ታፈራለህ፣ ታበቅላለህ። ለብዙዎች የኔ ቀን ነው የሚል ው አይቻለም። ዛሬ ጠላቶች የዘጉትን ሁሉ እግዚአብሔር ይከፍታል። አሜን። አየሩን ያዙ፣ ዛሬ ለቀቃሉ በሉ። እስቲ አየሩን
ዛሬ አየርን ያዙ ይለቃሉ። አጋንንቶች ካንታ አየር ላይ ምን ያረጋሉ? አጋንንቶች ባንቻ አየር ላይ ምን ያረጋሉ? ደጋሚ ባንታ አየር ላይ ምን ስልጣን አለው? ዛሬ ይለቃል። አየርሽን ያዙ ይልቀቁ። ስሙኝ። አረ ኢየሱስ ጌታ ነው። ዛሬ እናገራለሁ። አንዳንድ ትልልቅ ሰው ደውሎ እኮ ስልካቹ አልሰራ ብሎት ነው እ አረለም አንዳንድ እኮ ኢምፖርታንት በጣም ጠቃሚ የሆኑ እነሱ ሚት ብታረጉ በደቂቃ ነገራቹ የሚያልቀላቹ ሰዎች አየሩን ይዞ ጣላት። ኔትወርክ ስደውል ሰውየው የለም ይላል። ይደውሉላቸው ድምኛ አየር ተይዞባቸው። ዛሬ በጌታ በየአንተ አየር ላይ ምን ያረጋል በለው። ቤት ላይ ምን ያረጋል? ዲያብሎስ ባንተ ላይ ምን ያረጋል? አጋንንት ባንተ ላይ ምን ያረጋል? እናገራለሁ ዛሬ ቢዝነስሽ ላይ አየሩን ያዘ መንፈስ ለቀቀ። አው ትዳርሽ ላይ አየር ያዘ በኢየሱስ ስም ዛሬ ለቆ ሄደ። ዛሬ በለው ከጎን ያለው ሰው አየር ላይ ያለው ይለቃል በለው። አየሩ ለቆ ይሄዳል። አረ አንድ ሰው አሜን ይበለው። ዛሬ በጌታ በኢየሱስ ስም ሳትፈልገው የፈለከው ይገጥማል። አሜን። ከጎን ያለው ሰው የምትፈልገው ነገር ይገጥማል በለው። በጣም የምትጸልይበት ጉዳይ አሁን ይገጥማል። አይ በር ላይ ደጅ ያንኳኳ ነው። ድንገት ስታልፍ በር ላይ ፈላጊና ተፈላላጊ እግዚአብሔር ያገናኛል። እግዚአብሔር ያገናኛል። ያገናኛል። የመገናኘት ዘመን መጣ። የመገናኘት በመንፈስ ቅዱስ የመገናኘት በክብር የመገናኘት በጸጋው የመገናኘት። አው እግዚአብሔር መስክሬ ነው። በቅርብ ቀን ታገኛለሽ። አሜን። በቅርብ ቀን ታገኛታለ። አሜን። ፈላጊ ተፈላላጊ አባቴ ያገናኛል። ራሱን አምጥቶ አጠገብሽ አቆመዋል። ራሷን አምጥቶ አጠገብ አቆማታል። ከጎን ያለውን ሰው አየርን ያዘ ስለለቀቀ በለው። የምትፈልጋቸውም የሚፈልጉም ያገኙሃል በለው። ያለ መገናኘት ሆኖ ነው እንጂ ብለን አናቀም። ያለ መገናኘት ሆኖ ነው እንጂ ምናምን ይባላል አይደል? እንደው ነገሩ ያለ መገናኘት ያለ መገጣጠም ነገር ነው እንጂ ምናምን። ዛሬ የምትፈልገው ነገር ይገጥማል። አሜን። ከዚህ በኋላ በለው የማትፈልገው ነገር አይገጥምም በለው። የምትፈልገው ነገር በር ድረስ ይመጣል። ደጅ ድረስ ይመጣል። ያድናል። ከጎን ያለውን ሰው ዘንድሮ በለው የማፈራው በለው የማበቅለው በለው። ብዙ ለፍቼ አይደለም በለው። ነገሩ ስለተከፈተልኝ ነው በለው። በለው ነገሬ ስለተከፈተ አው ፈላጊና ተፈላላጊ ራሱ ያገናኘ ጌታ ይሁን ስላለ በኢየሱስም ዘንድሮ በቃ አንደበት ሳቅ። ከጎን ያለው ሰው አፌን በሳቅ ሞላው በለው። አፌን በሳቅ ሞላው። ዘንድሮ ፈላጊ አለ። የሆነ እምትፈልገውን ባለ ስልጣን እግዚአብሔር እጅ ላይ ያመጣዋል። አሜን። ፈላጊ የምትፈልገውን ሰው እግዚአብሔር ነጋዴውን ያመጣዋል። አሜን። ፈላጊ የምትፈልጋትን ሚስት እግዚአብሔር ያመጣታል። ፈላጊ ዘንድሮ ትገናኛላችሁ። አሜን። አረ ኢየሱስ ጌታ ነው። እግዚአብሔር ሲያገናኝ ቀላል ይሆናል በለው። ከጎን ያለውን ሰው ነካርገውና ጌታ ዛሬ ስለከፈተልህ በለው። የ10 አመቱን በአንድ አመት የ40 አመቱን በ40 ቀን ይሆናል በሉ ሲ በጌታ በኢየሱስ። ው ለምን ዝናብ ከሰማይ እንደሚወርድ አስገዳጅ የሆነ ዝናብ ይመጣል።
በቃ ማፍራት ማብቀል ግዴታ ነው ብለው ከጎን ያለው ሰው ኃይለኛ ክብር ላቹ ላይ ይወድቃል ዛሬ አንቺ ተነሺ አንተ ተነሳ ብዬ ዛሬ ትንቢት ባልናገር በተቀመጥክበት ትንቢት በጆሮ ገባ ከጎን ያለው ሰው ይሄ ትንቢት ነው እኔን የሚያሻግረኝ ብለው ይሄ ትንቢት ነው ነገርን የሚሰራው ይሄ ቃል ነው ታሪክን የሚለውጠው ይሄ ቃል ነው የሚፈውሰኝ አሜን የሚል ው ያደርከዋል በልሲ ሃሌሉያ ሃሌሉያ ከጎን ያለውን ሰው ይሁን ስላለልኝ ይሆንልኛል በለው ለምለም ስላለኝ ለመልማለው በለው አፍራ ስላለኝ አፈራለው በለው ይሁን በኢየሱስ አሜን ይሁን በኢየሱስ አሜን ይሁን በኢየሱስ አሜን ይሁን በኢየሱስ አሜን ከዚህ በኋላ ፕሮግራም ራሱ ትልቅ ነው የሚሆነው በመቶ ሺህ ማቀር ይቀራል በቢሊየን ማቀር ትጀምራለ እንደዚህ በለው ከጎን ያለውን ነካርጎና ምንም የለም ግን ልቤ ከፍ ብሏል በለው ልቤም ተቃጥሏል በለው ልቤ ሞቋል ልቤ እየተቀጣጠለ ነው በለው ሻላፋ ታራባስ ያ ፕራቻና ማካ የራቦስ አሜን ልቤ በለው ከጎን ያለው ሰው በመንፈስ ቅዱስ እየተቀጣጠለ ነው በለው ላፈራ ነው በለው ረሰረስኩኝ በለው ስሙኝ ዛሬ እሁድ ነው እሁድ ነው ለተንበይ ከናይ ፕሮፌሰር ነገ ሰኞ ይከፈታል አሜን ጉዳይ ይዛችሁ የመጣችሁ ሰዎች አላችሁ ለነገ ቀጠሮ ይዛችሁ የመጣችሁ ሰዎች አላችሁ ተከፈተ አሜን ትመሰክራላችሁ መጣችሁ ተከፈተ ሁላችሁም አይደላችሁም አንዳንዶቻችሁ ነገ በሞትና በኔ መካከል አንድ ርምጃ ቀረ ጌታዊ ድረስ ይያላችሁ ያላችሁ ሰዎች አላችሁ እግዚአብሔር በቃ ሲል አበቃ ነገረው ከጎን ያለው ሰው እግዚአብሔር በቃ ሲል the case is closed ኬዙ ተዘጋ ፋይሉ ተዘጋ ወደ መዝገብ ቤት በቃ አንተ ከዚህ በኋላ የምትንከራተትበት ጉዳይ ጌታ ተዘግቷል አለ በሐኪም ቀጠሮ ያላችሁ ነገ ስትሄዱ መገረም መደነቅ መገረም መደነቅ መገረም ነገሩ ተገልብጧል ይችላል